ተማሪዎች አሁን ደግሞ የምንማረው ስለ linear inequalities በአማርኛ ጽፈው አለው linear inequalities በስድስተኛ ክፍል ያለን መስመራዊ ያለ እኩልነቶች ያለን ነበር የምንጠራቸው እና እነዚህ ያው ልክ ከlinear equations በፊት አይተናል አይደል linear equations ምን እንደሆኑ ልክ እንደ linear equations ወይም ልክ እንደ linear እኩልታዎች መስመራዊ እኩልታዎች ማለት ነው በax + b ይበልጣል ወይም ያንሳል ከ0 ይበልጣል እንደዚህ በዚህ መልኩ መጻፍ የሚችል ማለት ነው ያንሳል ከ0 ax + b ይበልጣል ወይም እኩል ይሆናል ከ0 ax + b ያንሳል ወይም እኩል ይሆናል ከ0 ይሄ ልክ ከሊኒየር ኢኩዌሽን ጀምሮ ወይም ደግሞ ከሊኒየር መስመራዊ እኩልታ ጋር ጀምሮ የተማርነው ነገር ነው ምክንያቱም አሁን በእኩል ይሆናል ፋንታ እነዚህን ሌሎች የሂሳብ ያለኩልነትን የሚገልጹ ምልክቶች ነው የምንጠቀመው ለምሳሌ ይሄ እንደዚህ ማለት ይበልጣል ማለት ነው አሁን ለምሳሌ 3 ከ2 ይበልጣል ስንል ይሄንን ነው የምንጠቀመው በነገራችን ላይ እቺ ምልክት ማለት ነው እነዚህ ምልክቶች አፋቸውን የሚከፍቱት ወደ ትልቁ ነው አፋቸውን የሚከፍቱት ወደ ትልቁ ነው ስለዚህ ይሄኛው በዚህ በኩል በleft hand side ወይም ደግሞ በግራ በኩል ያለው ውጤት ትልቅ ሲሆን ከ0 ሲበልጥ አፉን ወደዚህ ይከፍታል ከዛ ከ0 ሲያንስ ደግሞ እቺ ምልክቷ ወደ 0 ነው አፋን የምትከፍተው እና እነዚህ ምልክቶች ደግሞ ማለትም እነዚህ ምልክቶች ወይም እኩል ይሆናል ማለት ነው ይበልጣል ወይም እኩል ይሆናል እንደማለት ነው አሁን ለምሳሌ የኤክስ ዋጋ እንደዚህ ቢሆን ይሄ ማለት ኤክስ ከ3 ትበልጣለች ወይም እኩል ትሆናለች ስለዚህ የኤክስ ዋጋዎች ለምሳሌ 3ንም ጨምረው 4 5 ሊሆኑ ይችላሉ ምክንያቱም እነዚህ ቁጥሮች ከ3 እኩል ወይም ከዛ በላይ እንደማለት ነው ገብቷችኋል አይደለ ያው ማወቅ ያለባችሁ ነገር ቢኖር እነዚህ ምልክቶች መቼም ሊረሳችሁ አይገባም እነዚህ ምልክቶች ወይም እኩል ይሆናል ሲባሉ ማለት ነው ለምን አፋቸውን የሚከፍቱት ወደ ትልቁ ቁጥር ነው እና ከስር እንደዚህ አይነት መስመር ስትኖር ለምሳሌ ትልቅ ይበልጣል የሚለው ላይ እንደዚህ አይነት መስመር ስትሆን ወይም እኩል ይሆናል የሚለውን ሐሳብ እንደሚገልጽልን በፍጹም ሊረሳችሁ አይገባም ከዛ ደግሞ linear እንግዲህ ይሄንን ሁሉ ያለፈው ቪዲዮ ላይ ስለተማረን እንደገና ብዙ አልደግመውም ግን linear ማለት ያው እቺ እንግዲህ የኤክስ ዋጋ ናት አይደል እቺ variable ናት እቺ ናት variable እነዚህ a እና b ቁጥሮች ናቸው ኤክስን የምታባዛው a ናት b ደግሞ ማንኛውም ቁጥር ለብቻው የተቀመጠች variable የሌላት constant ናት ይሄን ሁሉ በፊት ስለተማረን ብዙ አልደግመባችሁም ግን አሁን ለምሳሌ ይሄ linear inequality ወይም ደግሞ መስመራዊ ያለ እኩልነት ነው ይጠይቃችሁ አሁን ለምሳሌ እንደዚህ ተብሎ የተቀመጠ ይሄ አሁን ለምሳሌ ይሄ መስመራዊ ያለ እኩልነት ወይም ካሞዲያ በእንግሊዘኛ linear inequality ነው ወይ ብዬ በጠይቃችሁ ምን ትላላችሁ ልክ እንደ በፊት እንዳደረግነው ሁሉ x እዚህ ጋር በራሷ እቺ የተንጠለጠለችው ቁጥር ኤክስፖነንት ትባላለች x በራሷ 3 እንድትባዛ ነው የሚያደርግልን የሚነግረን ይሄ ምልክት ማለት ነው x to the power of 3 የምንለው x በራሷ 3 እንድትባዛ የምታደርገው አናትና እቺ linear አይደለችም እቺ እንደዛ ስለሆነች ይሄ ኢኩዌሽን በ3 ላይ በራሷ በ3 ስለተባዛች እቺ linear inequality ማለት ነው አይደለችም ምክንያቱም በቀይል አድርገው x ለማድረግ ፈልጌ ነው linear inequality አይደለችም ምክንያቱም x እኛ linear inequality እንድትሆን የምንፈልገው x በራሷ እንድትባዛ አይፈልግም ስለዚህ ኤክስፖነንት የሌላት ነው መሆን ያለበት ወይም ደግሞ ኤክስፖነንቷ አንድ የሆነ ማለት x በራሷ አንዴ ብትባዛ ማለት ነው ራሷ ናት ማለት ነው እና አሁን ለምሳሌ ይሄኛውስ 4x ستدمر هولات يس هي بتككل linear inequality نو مكنياتهم x يتنقل على قطر يلاتهم إنّا يهينن يتشينيان فورمولات هم ولا لتش يتشينيان سلزي لكنات مالتنا بق أي رايت لدرجة باتشي لكنات مالتي linear inequality وين مسمراوية على كل النت نات مالتنا عمل مثالي أراد x بيبالسي هيس هيس وين إنديانس لدرجة أراد x ሶስት ያንሳል ይሄኛውስ ቢሆን ይሄኛውም ሊኒየር ኢኒኳሊቲ ነው ምክንያቱም 4x ከዛ እቺ b የምትለዋ የለችም አይደለ እዚች ጋር ax እንግዲህ 4x ሆነች b የምትለዋ የለችም አይደለ b የምትለዋ ከሌለች 0 እንደሆነች ነው የምናስበው ፕላስ ወይም ሲደመር 0 እንደማለት ነው ስለዚህ ይሄኛውም ሊኒየር ኢኒኳሊቲ ወይም መስመራዊ ያለ እኩልነት ነው ማለት ነው ስለዚህ በቀላሉ እነዚህ የትኛው ሊኒየር ኢኒኳሊቲ እንደሆነና የትኛው ሊኒየር ኢኒኳሊቲ እንዳልሆነ የምናውቀው በብዛት ይሄኛው በመጀመሪያ ኤክስፖነንት መኖሩን ወይም አለመኖሩን ማየት ኤክስፖነንት ካለ ወይም በራሱ እንደብታባ ቫሪያብሏ በራሱ እንደተባዛ የሚያስገድዳት ቁጥር እቺ ታዘለች ቁጥር እንደሌለች ካረጋጋጣችሁ linear equation እንደሆነ ልታዩት ትችላላችሁ ወይም ደግሞ ማለት ከተቃለለ በኋላ ነው አሁን ከተቃለለ በኋላ አሁን ለምሳሌ ከተቃለለ በኋላ ኢኒኳሊቲው ከተቃለለ በኋላ እቺ ተንጠለጠለች ቁጥር እንደሌለች ካረጋጋጣችሁ በኋላ linear inequality እንደሆነ ልታዩ ወይም ልትገነዘቡ ትችላላችሁ ማለት ነው